እኔ ደስታዬ ሽፈራው እባላለሁ። የጤና ኤክስቴንሽን ባለሙያ ነኝ። አሁን የምንገኘው በአማራ ክልል በምዕራብ ጎጃም ዞን በደንበጫ ወረዳ በአንጎቴ ድገራ ቀበሌ በንፋሳሚት ጎጥ ነው። ወይዘሮ አጀቡሽ አቤት። እንዴት አደራችሁ? ሰላም ናቸው። አዝመራዎች ሰላም ነው? ደህና ነው፣ ደህና ነው፣ እግዚአብሔር ይመስገን። ወይዘሮ አጀቡሽ ዛሬ የመጣሁትኝ ሳሳኮባ ግሎባል ባሰለጠነሽ መሰረት ስለ አልሚ በቆሎ የቂጣ አዘገጃጀት እንድታሳይ ፈልጌ ነው የመጣሁትኝ። እንግዲያውስ ጥሩ ነው። እቃውን እስከማወጣው ድረስ እዚህ ጋር ቁጭ ብለሽ ቆይ። እሱም ይቅረባል። ወይዘሮ አጀቡሽ የአልሚ በቆሎ ቂጣ ለማዘጋጀት የሚያስፈልጉ እቃዎች ምን ምን ናቸው? ይሄኛው ወንፊት ነው። በዚህኛው በወንፊት ነው የምነፋበት። ይሄኛው ደግሞ ባሊ ነው። በዚህ ነው የማቦካ። ይሄ ደግሞ ብረምጣድ ነው። በዚህኛው ነው የምጋግር። በማንደጃ በዚህ አብስዬ በዚህኛው አወጣለሁ ቂጣውን። እሺ ጥሩ ነው። እቃዎችን አሳይተሽኛል። አሁን ደግሞ ቂጣው እንዴት እንደሚዘጋጅ ከመጀመሪያ ጀምረሽ አንድ ባንድ አሳየኝ እስኪ። እጄን ታጥቤ ያው ጀምራለሁ። ያው እጄን ታጥቤ ያለሁ በዚህኛው ታጥቤ ያለሁ። ከታጠው በኋላ አዳርቃለሁ። አዳርቅ በኋላ ደግሞ ትሪው ያው ታጥቦ ተዘጋጅቶ ነው የተቀምጦ ንጡፍ ነው። ወንፊቴን ጨምርና ዶቄት አወጣለሁ። አልሚ ዶቄቴን ይሄኛውን እየነፋሁ ያው ማውካት ጀምራለሁ። እኔ የማዘጋጀው ለአንድ ልጄ ነው። ያው ሌሎች ግን እንደ ቤተሰባቸው ብዛትና ማነስ ያው ይጨምራሉ፣ ይቀንሳሉ። ያው ላላ እስከሚል ድሮስ እንዳይቀጥንም እንዳይወፍርም አቦካለሁ ላላ እስከሚል። አሁን እሳቴን አነዳለሁ። እሳቴን ከነደድኩ በኋላ ብረምጣድ ጨምራለሁ። በኋላ ያው ዳቦዬን አድርጋለሁ። እጅን ታጠብና
ቆልቂጤ አሁን ጋግራለሁ በፍሱ እንደዚህ ያረግና ጥቂጣ ነው የሚባል ይሄ እንደዚህ ካደረኩ በኋላ አለብሳለሁ አለብስ በኋላ ደግሞ ጋግራለሁ ገጥመዋለሁ ከፍታለሁኝ ደሞ ቂጣውን ገለብጣለሁኝ ኮባውን የጨመርኩበት እንዳያርብዬ ነው ያው ቂጣው በስሏል እንግዲህ ቅጠሉን ምኑን አጸደዋለሁ ይሄ ድቁስ ይባላል ያዘጋጀሁት ከሻቦ ከበርበሬ ከዘይት ጨምሬ ነው ሌሎች ግን ቅቤም መጨመር ይቻላል ዝግጅቱ እንግዲህ ይሄን ይመስላል እስቲ እንግዲህ ጣምናውን እንቅመስ እስቲ እንቅመሽ ታፈደስ እንዴ እንት ምንድን ነው አይ በጣም ጣፍጣል ሁሌ ትጠቀሚበታለሽ ካሰለጠን ሁሉ ትጠቀሚበታለሽ? አዎ በደንብ ነው የምጠቀመው። አይ በጣም ነው የሚጣፍጥ ለጎረቤቶችሽ ብታሳያቸው አሪፍ ነው። እያሳየኋቸው ነው ግን እናንተ። እሺ እየበጣም አንቺ ጥሩ ኧረ ጥሩ ጥሩ ነይ ቁርስሽን ብይ ነይ ቁጭ በይ ቁርስ ብይ ነይ እንሻ ተዘጋጅተልሻል ብይ ብይ እንጂ እንዴት ብይ ቂጣውን ቀመስኩልሽ በጣም አሪፍ ነው ካልቢ በቆሎ ነው ያዘጋጀሽው ደስ ይላል ግን ያልሚ በቆሎ ቂጣ ጠቅሞ ምንድነው ያው ያልሚ በቆሎ ዶቄት ያዘጋጀነው ቂጣ ለህፃናት እድገትና ለእናቶች ጤንነት ይጠቅማል እሺ በመጨረሻ ለሌሎች አርሶ አደሮች በተለይም ለእናቶች የምታስተላልፊው መልዕክት ካለሽ ያው እኔ የምመክራቸው ካልሚ በቆሎ ቂጣ እያዘጋጁ ለህፃናትና ለራሳቸው እንዲመገቡ እመክራቸዋለሁ። እሺ አሁን ይሄን ሁሉ ጊዜሽን መስዋዕት አድርገሽ ስላሳየሽኝ በጣም አመሰግናለሁ። በይሽ በይ ሌላ ጊዜ እንደዚህ እየመጣሁ ፈቅዳችኋለሁ። በይ ቻው በይሽ። በይ ቻው በይ ደህና ሁኚ በይ ደህና ሰንብች። ጀውሽ ቤት ዳልሚ በቆሎ ቂጣ አዘጋጃጀት ብዙ ነገር አይተናል እና እኔም ለአርሶ አደሩ የምመክራችሁ ነገር አልሚ በቆሎ ለህፃናትም ሆነ ለእናቶች በተለይ ለህፃናት በጣም ፕሮቲን ያለው ነገር ስለሆነ ገንቢ ስለሆነ ያን እንድትጠቀሙ መክራችኋለሁ ከዚያ በተጨማሪ ደግሞ በምታዘጋጁበት ሰዓት እጃችሁም ንጹህ መሆን አለበት ማዘጋጃ እቃዎችም ሁሉም ንጹህ መሆን አለባቸው እነዚህ ነገሮች ተጠብቀው ብትጠቀሙት ይሄን በቆሎ ከድሮ በቆሎ ይልቅ ይሄ በቆሎ በጣም ፕሮቲን ስላለው ጠቃሚ ነው።